መልሶ ወደ አካላቸው አቅጣጫ በመግባት ቀስ በቀስ እያሰቃየ ይገድላቸዋል። እራሳቸውን የሚያጠፉት እንስሳት። እንስሳት በዚህ ዓለም ላይ የሚገጥሟቸውን ፈተናዎች መቋቋም ይችሉ ዘንድ በተፈጥሮ ለየት ያሉ የሰውነት አካላት ተለግሷቸዋል። ጠላቶቻቸውን ከሚዋጉበት ቀንዶች፣ የሚደበቁበት ቅርፊት እንዲሁም እራሳቸውን የሚከላከሉበት ገዳይ የሆኑ መርዞችን ተፈጥሮ ከለገሰቻቸው መከላከያ መንገዶች ውስጥ ጥቂቶቹ ሲሆኑ፣ ታዲያ ግን ይህ ነገር አንዳንድ ጊዜ መልሶ እራሳቸውን ሲጎዳቸው ይስተዋላል። እኛም ለዛሬ እነዚህ እራሳቸውን በራሳቸው የሚጎዱ እንስሳትን ይዘንላችሁ መተናል። ተከታተሉን። ስምንተኛ፣ ባባሩሳ። ይህ እንስሳ ከአሳማ ጋር ተመሳሳይነት ያላቸው ሲሆን እነዚህኞቹ ግን በተለየ መልኩ ቀንድ አላቸው። ሁለት የታችና ሁለት የማህል ቀንዶች ያሏቸው ሲሆን እነዚህንም ቀንዶች በመጠቀም ጠላቶቻቸውን ለመከላከል ቢችሉም የኋላ ኋላ ግን ለገዛ ሕይወታቸው አስጊ የሆነ ይመጣል። እነዚህ ቀንዶችም ባባሩሳዎቹ በሕይወት እስካሉ ድረስ ማደግ የማያቆሙ ሲሆን የሚያድጉት ደግሞ ተጠማዘው ወደ ጭንቅላታቸው ውስጥ ነው። ይህም ማለት ቀንዳቸው እያደገ ሄዶ ወደ ጭንቅላታቸው አቅጣጫ በገባበት ቅጽበት ሕይወታቸው ያልፋል። በለስ ቀንጧቸው ቀንዶቹ ወደ ጭንቅላታቸው ካላደገ ደግሞ እይታቸውን በመጋረድ ዙሪያቸውን ከመቃኘት ያግዳቸዋል። ተፈጥሮ ግን ጨክኖ የጨከነ አይመስልም። ምክንያቱም ቀንዶቻቸው በቀላሉ የሚሰበሩ መሆናቸው ነው። ምንም እንኳን በውጊያ ወቅት ይህ ጥሩ ባይሆንም፣ በአንጻሩ ደግሞ ቀንዳቸው አእምሯቸውን ሰርስሮ ከመግባቱ በፊት ተሰብሮ የመውደቁ እድል እጅግ ከፍ ያለ ነው። በመሆኑም በዱር የሚኖሩ ባባሩሳዎች ቀንዶቻቸው በአጋጣሚ አሊያም በውጊያ ወቅት ካልተሰበሩ የሞት ዕጣ የማይቀርላቸው ሲሆን፣ በማቆያ ውስጥ የሚገኙት ባባሩሳዎች ደግሞ በሚያሳድጓቸው ሰዎች በየጊዜው ቀንዶቻቸው እንዲቆረጡላቸው ይደረጋል። ሰባተኛ፣ ኤሊ። ኤሊዎች ለየት ከሚያደርጋቸው ነገሮች ውስጥ እስከ 100 ዓመት እድሜ ድረስ እንዲኖሩ የተቸራቸው የእድሜ ባለጸጋዎች መሆናቸው እንዲሁም በላያቸው ላይ በተሸከሙት የድንጋይ ሽፋን በዋነኛነት ይጠቀሳል። ይህ ሽፋን በጣም ጠንካራ ሲሆን ራሳቸውን ከጠላት ደብቀው እንዲቆዩ ያስችላቸዋል። ነገር ግን አሰራሩ ላይ ትልቅ ክፍተት አለ። ይህም ኤሊዎች አይበለውና በጀርባቸው ከተገለበጡ መመለስ አይችሉም። በተለይም የቅርፊቱ ቅርጽ ክብ ካልሆነ ተመልሰው ወደ ነበሩበት መመለስ ሳይችሉ ይቀራሉ። በዚህም ምክንያት እስከ ሞት ድረስ ሊዳረጉ ይችላሉ። ለሞት መንስኤ የሚሆናቸው ዋነኛ ምክንያት ከፀሐይ የሚመጣው ሙቀት ነው። የኤሊ የውስጠኛው ክፍል ለፀሐይ ከተጋለጠ እሳት ላይ እንደ ተጣዱ ያህል ይቃጠላሉ። ፀሐያማ ባልሆነ ቦታ ላይ ይህ ዕጣ ከገጠማቸው ደግሞ በረሃብ የሚሞት እድላቸው ከፍተኛ ነው። ስድስተኛ፣ አጋዘን። የአጋዘን ቀንዶች ለየት ያሉ እንዲሁም እርስ በርስ የተሳሰሩ ሲሆን ወንድ አጋዘኖች ደግሞ በሰዎች ላይም እንደሚያጋጥመው ሁሉ በሴት አጋዘኖች ምክንያት የመጣላት ብሎም በቀንዶቻቸው የመጎዳዳት ባህሪ ያላቸው። ታዲያ ችግሩ የሚከሰተው በዚህ ወቅት ነው። ቀንዶቻቸው እርስ በርስ ተያይዘው ከቀሩ እዚያው እንዳሉ ከመሞት በስተቀር ምንም አይለያያቸውም። ምክንያቱም መንቀሳቀስም ሆነ ምግባቸውን ማግኘት ስለማይችሉ ነው። አንዳንዴ በውሃማ አካባቢዎች ላይ ይህ አጋጣሚ ከተፈጠረ ውሃ ውስጥ ሰጥመው ወደ በረዶነት ይቀየራሉ። አንዳንዴ ግን በለስ ቀንቷቸው ሰዎች ደርሰው ቀንዳቸውን በመቁረጥ ሕይወታቸውን ሊያተርፉላቸው ይችላሉ። አምስተኛ፣ ስሎዝ። ስሎዞች ለረጅም ሰዓታት በማረፍና በመዝናናት ጊዜያቸውን የሚያሳልፉ እንስሳት ሲሆኑ በቀን ለ20 ሰዓታት ያክል በእንቅልፍ ያሳልፋሉ። ምናልባትም ይህ ለብዙዎቻችን ደስ የሚል ነገር ሊመስል ይችላል። ነገር ግን ስሎዞች እጅግ ቀርፋፋ ሲሆኑ ጠላትን ማምለጥ በጭራሽ አይችሉም። በጣም ፈጠኑ ከተባለ በሰዓት 0.25 ኪሎ ሜትሮችን ብቻ ነው መጓዝ የሚችሉት። ከዚህ በተጨማሪም በቀላሉ መላመድ የሚችሉ ተግባቢ እንስሳት ናቸው። ታዲያ ይህ ቀርፋፋነታቸው ከለማዳነታቸው ጋር ተዳምሮ ለአዳኞቻቸው ምቹ ኢላማ እንዲሆኑ አመቻችቷቸዋል። በዚህ መሰረት ስሎዞችን የማያጠቃ እንስሳ የለም ማለት ይቻላል። አራተኛ፣ ፈረስና አህያ። ፈረሶችና አህያዎች እንደሚታወቀው አብዛኛውን ጊዜ በእግሮቻቸው ቆመው ነው የሚያሳልፉት። ይህን ከግምት በማስገባትም ተፈጥሮ ጠንካራ ሽኮና እንዲኖራቸው አድርጓል።
ነገር ግን የሽኮናቸው ያለማቋረጥ የሚያድግ በመሆኑ በየጊዜው መቆረጥ ያሻዋል። በሰዎች ማቆያ ስር ከሆኑ ይህንን በቀላሉ ሊያገኙ ቢችሉም በዱር ቢኖሩ ግን ምናልባትም ሽኮናቸው አድጎ ቀጥ ብለው ለመራመድ አስቸጋሪ ከመሆኑም ባለፈ ከፍተኛ ህመምና በተራራማ ስፍራ የሚኖሩ ከሆኑ ደግሞ የመውደቅ አደጋ በማስከተል እስከ ሞት ሊያደርሳቸው ይችላል። ሶስተኛ፣ ንቦች። የሰው ልጅ አብዝቶ ከሚፈራቸው ነገሮች ውስጥ አንዱ በንቦች መነደፍን ነው። ነገር ግን የንብ ንድፊያ ከተነዳፊው አካል ይልቅ የተናደፈውን ንብ ይበልጥ ያስፈራዋል። እንዴት ካላችሁኝ ደግሞ ነገሩ ወዲህ ነው። አንድ ንብ መርዙን በሚነድፈው አካል ላይ ካሳረፈ በኋላ ራሱን ከመርዙ የሚያላቅቀው በኃይል ሲሆን፣ ይህም ሰውነቱ እንዲፈነዳ በማድረግ እንዲሞት ያደርገዋል። ይህም ሌላውን ጎርቶ ራሱንም የሚጎዳ ነብሳት ያደርገዋል። ሁለተኛ፣ አርጋሊ። አርጋሊዎች የተራራ ላይ በግ በመባል የሚጠሩ ሲሆን በብዛት የሚገኙት በማዕከላዊና ምስራቃዊ እስያ ተራራማ ስፍራዎች ነው። የሚታወቁት ግንባራቸው ላይ ባለው ግዙፍና ጠምዛዛ ቀንዳቸው ሲሆን ይህም እርስ በርስም ሆነ ከጠላቶቻቸው ጋር ለሚኖራቸው ውጊያ ከፍተኛ ሚና አለው። ነገር ግን አንዳንዴ እራሳቸውን እስከ መግደል ይደርሳል። ምክንያቱም የቀንዱ አስተዳደግ የተጠማዘዘ በመሆኑ እንዲሁም ከእድሜያቸው ጋር አብሮ ያለማቋረጥ የሚያድግ በመሆኑ ይህ በተለይም ያረጁ አርጋሊዎች ላይ ይስተዋላል። አንደኛ፣ በግ። ለብዙ ዓመታት ሰዎች ከበጎች ጸጉር የሚገኘውን ሐር ለማምረት ሲጠቀሙበት ኖረዋል። በዚህም የተነሳ በጎቹ ጸጉራቸው ካለመጠን እንዲያድግ ይደረጋል። ይህም በወቅቱ ካልተቆረጠ ለበጎቹ ከፍተኛ ሙቀትን በመፍጠር እንዲሞቱ ሊያደርጋቸው ይችላል። ከዚህ ውጭም የበጎቹ ጸጉር ያለመጠን ከወፈረ የተለያዩ ጥገኛ ተዋሲያን መራቢያ በመሆን በጎቹ እንዲያሳክካቸው ያደርጋል። ለዚህም ነው አብዛኛውን ጊዜ በጎች ከእንጨት ጋር እራሳቸውን ሲታከኩ የሚስተዋሉት። ይህ ደግሞ ቆዳቸው ላይ ጉዳት በማድረስ ቆዳቸው እንዲቆጣና ኢንፌክሽን በመፍጠር እስከ ሞት ያደርሳቸዋል። ከሐር የተሰራ ምርት የማይወድ ሰው የለም። ነገር ግን የበጎቹን ሕይወት አደጋ ላይ በሚጥል መልኩ እንዳይሆን መጠንቀቅ ያስፈልጋል። እናም ውድ ቤተሰቦች፣ እናንተስ የትኛው ይበልጥ አስገረማችሁ? እስኪ ሀሳባችሁን ኮሜንት ላይ አካፍሉን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።